እንደምንከረማችሁ እኔ ፓስተር ደሞዝ ባላለሁኝ ዛሬ ባላገቡ ወጣቱ ዙሪያ የጋብቻ ትምህርት ለማስተማር ቅርብ ያለሁ እና በጋብቻ ትምህርት ከ15 አመት በላይ ያስተማር እንገኛለን እና እኔና ባለቤቴ ማለት ነው ዛሬ ደግሞ የእግዚአብሔር ፈቃድ ሆኖ ለወጣቶች የሚሆን ወይም ደግሞ ላላገቡና ላልተግባቡ ወጣቶች የሚሆን የጋብቻ ትምህርት አዘጋጅቻለሁ። ርዕሴ ሳትግባቡ አትጋቡ የሚል ነው። ሳትግባቡ አትጋቡ። ምክንያቱም ሳይግባቡ ወደ ትዳር የገቡ ልክ ዘለው እንደገቡ ዘለው መውጣታቸው አይቀርምና የእግዚአብሔር ቃልም በመጽሐፍ ቅዱሳችን ላይ እርስ በርሳችን በደንብ ተዋውቀን በደንብ ደግሞ ተነጋግረን ወይም ፈቃዱን አውቀን እንድንገባ ነው የሚያስተምረው። በሮሜ ምዕራፍ 12 ቁጥር 2 ላይ እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እና የእግዚአብሔር ፈቃድ በዚህ ውስጥ ምን እንደሆነ አሳያለሁ። በዚህ ትምህርት መጋባት ይቀጥላል፣ ዘሎ መግባት ግን ይቀጥላል። ዘመናዊነትና ዘማዊነት ይፋታሉ። በእውቀት ትዳር ይጀምራል፣ የርቀት ትዳር ግን ይመረመራል። የጌታ ስራ ይደምቃል፣ የሰይጣን ስራ ይወድቃል። ስለ ትዳር ያላሰቡ ያስባሉ፣ ያላሰቡ ደግሞ ያስባሉ። ስለ ትዳር ያላሰቡ ያስባሉ፣ ያልተሳቡ ይሳባሉ። ያላገቡ ያገባሉ፣ የተጋቡ ይግባባሉ። ትዳር በፎቶ እንተፎንቶ እንደሆነ ይነገራል፣ ወይም ደግሞ በፎቶ ትዳር ስለሚመሰረቱ ሰዎችም ጭምር ይናገራሉ። የመጀመሪያው ሳትግባቡ አትጋቡ የሚል ነው። አንዳንዶች ለምሳሌ ትዳር በፎቶ መመስረት የሚፈልጉ አሉ። ስሙ፣ አባትናታችሁ ቤት 18 ዓመት ነው የምትኖሩት፣ ከ18 ዓመት በላይ ትወጣላችሁ። በትዳር ውስጥ ግን የምትኖሩት ቢያንስ ከ50 ዓመት በላይ ሊሆን ይችላል፣ ወይም ከ60 ዓመት በላይ። ታዲያ 50 ዓመት 60 ዓመት በላይ የምትኖሩበት ትዳር እንዴት በፎቶ ብቻ ትጀምራላችሁ? ፎቶ ልሙጥ ነው፣ ሰው ግን ጥልቅ ነው። በተለይም ደግሞ በፌስቡክ ላይ የሚለጠፉ ፎቶዎችን ተጠንቀቁ። አንዳንዶች በፌስቡክ ላይ በፎቶ ተዋውቀው የሚጋባሉ፣ በኋላ ሲተዋወቁ ሰውየው ሌላ፣ ሴትየዋ ሌላ፣ ማሞ ሌላ፣ መታወቂያው ሌላ እንደሚባሉ። አብዛኛው ፌስቡክ ላይ የሚቀመጡ ፌሶች ፎልሶች ናቸው፣ አብዛኛው እኔ እንዳየሁት ማለት ነው። ጥቂቶች ናቸው ታማኞች። ስለዚህ ልትጠነቀቁ ይገባል። በአይን ብቻ አይታችሁ የአይን ፍቅር አደገኛ ነው። ሳምሶን በአይኑ ፍቅር ወደ ነው ደሊላን ጸጋውን ሁሉ የተላቸው። የአይን ፍቅር አይን ያስወጣል። ሳምሶን አይኑን ያጣው በአይን ፍቅር ወደ ነው። ስለዚህ ሳይት ላይ ተጠንቀቁ። አይተን ነው የምንወደው፣ ግን አይተን ልባችን መስጠት የለብንም። ሁኔታዎችን ማወቅ አለብን፣ መግባባት አለብን። አንዳንዶች እነሆ መሰረቱ ያላማረ የትዳር ሁኔታ ይመሰርታሉ። ለምሳሌ ሳይወዳት ሳይግባቡ ወደ ውጭ ሀገር ለመሄድ ብቻ፣ ወደ አሜሪካ ሊሆን ይችላል፣ ወደ ካናዳ ሊሆን ይችላል፣ ወደ አውሮፓ ሊሆን ይችላል፣ ለመሄድ ብቻ ብሎ እሚሄዳሉ። ለምሳሌ ወደ አሜሪካ ለመሄድ ብሎ እነሆ ዲቪ የወጣላትን ሴት ሊያገባ ይችላል፣ ወይም ዲቪ የወጣላትን ልታገባ ትችላለች። ግን እዚህ ከመጡ በኋላ ሊለያዩ ገንዘብ ከፍለው ብዙ ነገር ያደርጋሉ። ይሄ የዲቪ ጋብቻ ነው ወይስ የዴቪል ጋብቻ ነው? ስለዚህም አሜሪካንን ብቻ አይደለም ማየት ያለብን፣ ወይም ዶላሩን ብቻ አይደለም ማየት ያለብን፣ ዱላውንም ማየት አለብን። ስለዚህ መጠንቀቅ አለባችሁ። መሰረቱ መልካም መሆን አለበት። በእውነተኛ ፍቅር ላይ የተመሰረተ ትዳር እስከ መጨረሻ ድረስ ይዘልቃል። በሐሰት የተመሰረተ በጥቅማ ጥቅም የተመሰረተ ግን ጥቅማ ጥቅሙም ሲቀር ትዳሩም አብሮ ይቀራል። ስለዚህ የእግዚአብሔርን ፈቃድ አውቃችሁ መስርቱ። የእግዚአብሔር ፈቃድ በሮሜ ምዕራፍ 12 ላይ ቀደም እንዳየነው የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ፍጹም ነው፣ ወይም ብሬክ የለበትም፣ እንከን የለበትም። ስለዚህ አንድ ልጅ እጮኝነት ጠይቆሽ የእግዚአብሔርን ፈቃድ ልወቅ ብለሽ እየጸለሽ ከሆነ በልብሽ ደስታ ከሌለሽ፣ ሰላም ከሌለሽ፣ ይቅርታ አድርግልኝ የእግዚአብሔር ፈቃድ አይደለም ብለሽ መመለስ ነው ያለብሽ። አንዳንድ ጊዜ ግን ደስታና ሰላም በውስጥ በኩል ሲመጣ እነሆ ከውጫዊ ነገርም ሊመጣ ይችላል። ለምሳሌ ልጁ ሲቲዝንሺፕ ከሆነ ወይም ሲቲዝን ካለው ሲቲዝን ከሆነ ወይም ደግሞ ልጅቷ ሲቲዝን ከሆነች ወይም ደግሞ ጥሩ ነገር ካላቸው እንደገና ደግሞ በስድስት ዲጂት የሚቆጠር ገንዘብ ካላቸው እና ምናልባት ይሄ ደስ ይላል። ግን ይሄ ውጫዊ ደስታ እንጂ ውስጣዊ አይደለም እና መጠንቀቅ ያስፈልጋል። ከዚህ ውጭ ግን የእግዚአብሔር ፈቃድ ደስ የሚያሰኝና መጠንቀቅ ያስፈልጋል። የእግዚአብሔር ፈቃድ ሳይሆን ወደ ትዳር መምጣት የለብንም። የእግዚአብሔርን ፈቃድ ማወሳሰብ እንደሌለብን በኋላ ትንሽ ቆይቼ እናገራለሁ። ሆኖም
ሳትግባቡ ግን መጋባት የለባችሁ መጀመሪያ መግባባት አለባችሁ ሁለታችሁ መግባባት መጀመሪያ ከራሳችሁ ጋር መግባባት አለባችሁ ከራሱ ጋር ያልተግባባ ሰው ሌላ ሰው ማግባት የለበትም ራሳችሁ ጋር ተግባቡ ከዛ እርስ በርሳችሁ ተግባቡ ከዛም በኋላ ተጋቡ ይሄ ቀደም ተከተል በጣም ጥሩ ነው በጮኝነት ጊዜም ደግሞ ከተግባባችሁ በኋላ ጋብቻችሁ እስኪደርስ ድረስ በዝሙት እንዳትወድቁ መጠንቀቅ አለባችሁ ከጋብቻ በፊት የሚደረግ የሚፈጸም ወሲብ ዘመናዊነት ሳይሆን ዘማዊነት ነው የትም ዓለም እንኖር መጽሐፍ ቅዱስ ያው ነው ስለዚህም ፍቅራችን የምንገላለጥበት ሌሎች ጤናማ መንገዶች አሉ እነሱም ደግሞ መማር ማወቅ አስተማሪዎቻችሁን ፓስተሮቻችሁን ቄሶቻችሁን መጠየቅ ነው ወይም ደግሞ ቤተሰቦቻችሁን መጠየቅ ከዚህ ውጪ ግን ወደ ዝሙት እንዳትገቡ ከጋብቻ በፊት በዝሙት የወደቁ ሰዎች ከ80% በላይ አይጋቡም ምክንያቱም የሚፈልጉትን ነገር ቀድሞ አግኝተዋልና ያቺን ሴት ለማግባት ወንዱም አይፈልጉም ስለዚህ መጠንቀቅ ያስፈልጋል አንድ ወንድም እንደዚህ ብሎ ጠይቀኛል ፓስተር ደሞዝ እግዚአብሔር እንደወለኛ ላላገባ ነው እስከምናገባ ድረስ ማስተንፈሻ ነገር የለውም ወይ ብሎኛል ማስተንፈሻ የለውም አለ እኔ ደግሞ አለው አልኩኝ ጎሽ እስቲ ንገረኛ ባፍንጫህ ነው የምትተነፍሰው አልኩኝ ባፍንጫህ እየተነፈስክ ነው የምትኖረው ከዛ ውጪ ሌላ ማስተንፈሻ የለም ማስተርቤሽን ቢሆን ኃጢአት ነው ፖርኖግራፊ ቢሆን ኃጢአት ነው ሴጋ ቢሆን ኃጢአት ነው እነዚህ ሁሉ ኃጢአት ናቸው በተለይ ማስተርቤሽን እና ሴጋ በሰውነታችን ላይ የምንሰራው ኃጢአት ነው የመንፈስ ቅዱስ ማደሪያዎች ነንኛ ስለዚህም ልንጠነቀቅ ይገባል አንዳንድ የጋብቻ አማካሪዎች እጮኛውን ግንባሯን ቢስማት ምንም አይደለም ይላሉ እና እኛ ቦታ ለመምራት መብት የለንም ግንባሯን ሲስም ምናልባት አንዳልጦት ቢወድቅስ አወዳደቁ መጥፎ ነው የሚሆነው ስለዚህም እስከ ጮኝነት ጊዜ እነሆ በሰላም በደስታ በጤናማ መንገድ ፍቅራችሁን እየተገላለጣችሁ ልትኖሩ ይገባል ምክንያቱም ከጋብቻ በፊት ያለ ፎርኒኬሽን ያለ መዳራት ኃጢአት ነው ስለዚህ ሁሉ ነገር ወደፊት ደርሱበታላችሁ እንደገና ወጣቶች አንድ ጥያቄ ጠይቀውኛል ሴት ልጅ ወንድ ልጅ ለጮኝነት መጠየቅ ትችላለች ወይስ አትችልም የሚል መጽሐፍ ቅዱስ በአንደኛ ቆሮንቶስ 7:2 ላይ ስለዚህ ሙንጠቅ ለእያንዳንዱ ለራሷ ባል ይኖራት ለእያንዳንዱ ለራሱ ደግሞ ሚስት ይኖረው ይላልና መጠየቅ ይቻላል መጽሐፍ ቅዱስ ሴት መጠየቅ የለባትም የሚል የለም ግን ከመጠየቅ ደግሞ ምልክት ማሳየት ጥሩ ነው ሴቶች ለወንዶች ጸልየው እና እግዚአብሔር ወይ ትዳር ስጠይ ብለው ጸልየው ትክክለኛ ሰው አግኝተው ከሆነ እና ያ ሰው ካልጠየቀ ምልክት ማሳየት ጥሩ ነው ችግሩ ምልክት የማይገባቸው ወንዶች አሉ ቦምብ ቢፈነዳ እንኳን ምልክት የማይገባቸው ወንዶች አሉ እንግዲህ እንደዛ አይነት ሲገጥም ደግሞ መጠየቅ ኃጢአት አይደለም ነገር ግን አጠያየቁ ማወቅ ያስፈልጋል ምልክቶችን በማሳየት በተለያየ ሁኔታ አንድ እህት የእንስ አስተምር ፓስተር ደሞዝ ባክ ምልክቶችን ንገረን አለችኝ እና ለሴት ምልክት መናገር አያስፈልግም ሴቶች ጎበዞች እና ጥበበኞች ናችሁና በራሳችሁ ሁኔታ ታውቃላችሁ ሆኖም ግን የክርስቲያን ምልክቶች ያልሆኑትን ነው መናገር የምፈልገው ወንዱን ለመሳብ ሲባል ራቁት መሄድ ጡትን እያሳዩ መሄድ እነሆን ብርትን እያሳዩ መሄድ ልብስን ገላልጦ መሄድ መቀመጫን እያበሳጩ መሄድ ይሄ ኃጢአት ነው ይሄ ትክክል አይደለም ለዝሙት የሚያነሳሳ ነገር ነው እናንተ የመንፈስ ቅዱስ ማደሪያዎች ናችሁና አለባበሳችሁ ጠንቃቃ መሆን አለበት አንዳንዶች ልብሳቸው ከታች ጀምሮ እየከፋፈለ ሰውነታቸውን ያሳያል ጉልበታቸው ላይ ቀዳዳ ነው ብርታቸው ይታያል ጡታቸው ይታያል የልብሱ ዋና ዓላማው አካልን መሸፈን ነው እንጂ አካልን መሸንሸን አይደለም ስለዚህ በጥንቃቄና ጤናማ በሆነ መንገድ አለባበሳችሁ ልታሳምሩ ይገባል ምክንያቱም እናንተ የመንፈስ ቅዱስ ማደሪያዎች ናችሁ የትዳር ውበቱ መሰረቱ ነውና መሰረቱ ላይ በጥንቃቄ መስርቱ አንዳንዶቹ ሀብታም አገባለሁኝ ይላል ለምንድን ነው ብዬ ስጠይቅ እነሆ ሲሞት ሀብቱን ለመውረስ ይሉኛል የተሳሳችሁ ነገር አለ ሀብታም ቶሎ አይሞትም አንደኛ ምክንያቱም ከሞተም ደግሞ ገንዘቡን ሁሉ ታክሞበት ጨርሶ ነው የሚሞተው ስለዚህ መሆን ያለበት ምንድነው በክርስቶስ ሀብታም ይሆነ በክርስቶስ ሀብታም ይሆነች እግዚአብሔርን የሚፈራ ለእግዚአብሔር የሆነ ሰው ለሰውም ይሆናል ለእግዚአብሔር ያልሆነ ሰው ለሰውም አይሆንም ስለዚህ መሰረቱ ጤናማ መሆን አለበት አንድ ነገር ልንገራችሁ እንከን የሌለው ሰው የለም እንከን ያልበዛበትን ሰው ፈልጉ እንከን የሌላት ሴት የለችም እንከን ያልበዛባትን ፈልግ እንከን ያልበዛበት ወንድ ፈልጊ ምክንያቱም እግዚአብሔር ብቻ ነው እንከን የሌለው የመጨረሻው የእግዚአብሔርን ፈቃድ ቅድም እንዳልኩት በትክክል ወስኑ የእግዚአብሔር ፈቃድ እንደዚህ የሚያወናብድ ወይም ደግሞ ግራ የሚያጋባ አይደለም አምሮ ሰጥቶናል ቃሉን እግዚአብሔር በመጽሐፍ ቅዱስ ቃሉን ሰጥቶናል መንፈስ ቅዱስ አለ በውስጣችን ስለዚህ በዚህ ላይ ተመስርተን መምጣት ነው ዋናው ነገር ፍቅር ነው እና
እኔ ብዙ ጊዜ ወደ እኔ ወጣቶች ሲመጡ የእግዚአብሔር ፈቃድ የምለይበት መንገድ አለ አንዲት ልጅ ወደ እኔ መጣችና ፓስተር ሁለት አመታችን በላይ ሆኖናል ከልጁ ጋራ እና ግን የእግዚአብሔር ፈቃድ እንደሆነና እንዳልሆነ ማወቅ ፈልጋለሁና ምን ትመክረኛለህ አለች የእግዚአብሔር ፈቃድ መሆንና አለመሆኑን እኔ አሁን ጥያቄ ጠይቀሻለሁ መልስ ስጭኝ አልኳትና ስድስት ጥያቄዎች አሉኝ ስትመልስልኝ ቲክ ነው ማለት ስድስቱንም ቲክ ተደርጎ ራይት ከተደረገ የእግዚአብሔር ፈቃድ ነው ብያልኳት እና የመጀመሪያው ይሄ ሰው እምነታቹ አንድ አይነት መሆን አለበትና አማኝ ነው ክርስቲያን ነው አልኳት አዎ ራይት እሺ ፍቅር አላችሁ ትዋደዳላችሁ አዎ ራይት ሶስተኛ ወንድ ነው እንደ ፓስተር አዎ እሺ ራይት ምክንያቱም ወንድ ቃጤዎች የሚባሉ ወንድ ላጤና ወንድ ቃጤ የተለያየ ነው እና በተለይ በዚህ በሆሞሴክሹዋል ውስጥ የገቡ ማለት ነውና እንደዛ እንዳይሆን መጠንቀቅ ያስፈልጋል ወንድ ነው አዎ ራይት ዝምድና ያላችሁም አይ ዝምድና ያላችሁም ራይ የለንም ራይት እድሜው ከ20 አመት በላይ ነው አዎ 25 አመቱ ነው ራይት ባህሪው ጥሩ ነው ላንቺ በጣም ጥሩ ልጅ ነው ራይት የእግዚአብሔር ፈቃድ ነው አልኳትና የእግዚአብሔር ፈቃድ የሚያወሳስብ አይደለም እግዚአብሔር በመንፈሱና በቃሉ ለይቶልን ሰጥቶናል እግዚአብሔር ፈቃድ ወንድና ሴት እንድጋባ ነው ወይም ክርስቲያን ከክርስቲያን ጋራ አማኝ ከአማኝ ጋራ እንድጋባ ነው ሁለት አይነት እምነት አንድ ቤት መኖር አስቸጋሪ ነው ይሄ መጽሐፍ ቅዱስ የሚናገረው ነው ስለዚህ በዚህ መሰረት እምነታችሁ አንድ አይነት ሊሆን ይገባል ከሁሉ በላይ ደግሞ እግዚአብሔርን በመፍራት ውስጥ ትዳራችሁ መስርቱ እንደገናም ሳትግባቡ አትጋቡ ተግባቡ ከዛ ወደ ትዳር ነው በመጨረሻም የቤታችሁና የህይወታችሁ ራስ የናዝሬቱ ኢየሱስ ይሁን እርሱ ያመነ የዘላለም ህይወት አለው እርሱን ያላመነ የዘላለም ህይወት የለውም ይሄን ጌታ የህይወታችሁ የቤታችሁ መሰረት እንድታደርጉ እግዚአብሔር ይርዳችሁ ለበለጠ መረጃ የምትፈልጉ ወይም ደግሞ እኔን በግል በስልክ ማግኘት የምትፈልጉ ከታች ስልኬን ማግኘት ትችላላችሁ በተለይም ደግሞ በዚህ በወጣቶች ዙሪያ ያዘጋጀው ዲቪዲ ስላለ ይሄንን ዲቪዲ በነጻ ልክላችኋለሁ በተለይም ደግሞ አገልግሎታችንን በጸሎትና በገንዘብ መደገፍ ለምትፈልጉ ሁሉ በስልኬ ደውሉልኝ በአድራሻችሁ በፖስታ ቤት ልክላችኋለሁ ህይወታችሁን በመልካም ሁኔታ ምሩ በህይወታችሁ እግዚአብሔርን አክብሩ እግዚአብሔር ከእናንተ ጋር ይሁን ሳትግባቡ አትጋቡ ታንክ ዩ ቬሪ ማች ደህና ሁኑ